ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንዲሁም አዲሶች እንኳንም ደህና መጣችሁ። እንዴት ናችሁ? ዘቢብ ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮአችን የሚሆነው በጣም ቀላል እና ለየት ባለ መንገድ የተሰራ የጋዝላይት ጥብስ ፈትፈት ያለ ጋዝላይት ጥብስ ነው የምንሰራው ማለት ነው። ትወዱታላችሁ። እስከ መጨረሻው ድረስ እንድትከታተሉኝ ጋበዝኩኝ። ወደ አሰራሩ እንገባለን። መልካም ቆይታ። እንግዲህ በመጀመሪያ በመግቢያ ላይ ለየት ያለ አሰራር ነው ብያችኋለሁኝ። በመጀመሪያ ደረጃ 3 ነጭ ሽንኩርት ፈቅፍቄ እንዳያችሁት ድስት ውስጥ ጨምሬያለሁኝ። ከዛ በኋላ አንድ ማግ ውሃ ማለት ነው፣ አንድ ትልቅ ኩባያ ቀዝቃዛ ውሃ ጨምሬያለሁኝ። ከዛ ሩብ ማንኪያ ኮሮሪማና ግማሽ የሻይ ማንኪያ ጨው ጨምሬያለሁ። ጨው እዚህ ጋር ስላልገባ ነው ቪዲዮ ላይ ማለት ነው። ከዛ ይሄንን ወደ ጎን ጥደዋለሁ እሳት ላይ። ሁለተኛውን ስራ እንሰራለን። ዘይት ጨምሬያለሁኝ። ከዛ በደንብ እስከሚግል ትንሽ ጠበቅኩኝ። ስጋዬን በዚህ መልክ ነው የከተፍኩት። ያ ጊዜ ለመቆጠብ ብዬ ከታትፌ ጨርሼ ነው የመጣሁት ማለት ነው። ከዛ የጋለ ዘይታችን መጥበሻችን ላይ ስጋችንን እናረጋለን። በነገራችን ላይ ዛሬ የምጠቀመው ስጋ የበሬ ስጋ ነው ማለት ነው። ከዛ ይሄንን እንግዲህ ቶሎ እያማሰልኩኝ እጠብሰዋለሁኝ። እሳቱ በጣም ሃይ አድርጌን የከፈትኩት ሃይ ፍሌም ነው ማለት ነው። ምክንያቱም ስጋችን እንዳይገነትር ይረዳናል ማለት ነው። ጥብሳችን ልክ እንደዚህ ወጣ ገባ ሲሆን ቂቤ ጨምራለሁኝ። ከዛ በኋላ ደግሞ አዋህደዋለሁ ማለት ነው። አሁን ውሃ እየተፋ ይመጣል። ያው እንደሚታወቀው የበሬ ስጋ ቶሎ ውሃ ይተፋል ማለት ነው። ማንኛውም ይተፋል፣ ብቻ ግን ይሄ ደግሞ ሞር ይተፋል። ስለዚህ እኔ ምንድነው የማደርገው ከውሃው ጋር አንድ ላይ አላበስለውም። የማበስለው ከሆነ ያው ይገነትራል፣ የታወቀ ነው። ስለዚህ ውሃውን እቀንሰዋለሁ ማለት ነው። በሰሃን አጠንፍፌ አወጣዋለሁ። ከዛ በዚህ መልክ ካጠነፈፍኩት ካወጣሁት በኋላ እንደነገርኳችሁ ሃይ ፍሌም አድርጌ ነው እየሰራውኝ ያለሁት። ጋዜን እጠብሰዋለሁኝ ማለት ነው ለተወሰነ ደቂቃ፣ ለ1-2 ደቂቃ። ከዛ አሁን ሽንኩርቴን እጨምራለሁ። ሽንኩርቴ ዳይስ የተከተፈ አንድ ቀይ ሽንኩርት ነው ማለት ነው። ከዛ ይሄንንም አንድ ላይ አብሬ እጠብሰዋለሁ 1-2 ደቂቃ ማለት ነው። በነገራችን ላይ ከዚህ ላይ ያጠነፈፍኩትን ውሃ መረቅ ማለት ነው አልደፋውም፣ ከጎን አስቀምጫዋለሁ ማለት ነው። ሌላው እንግዲህ ቅድም የጣድኩት ውሃ አንድ ላይ አዋህጄ ከቅመሞቹ ጋር እንደዚህ ጎን ላይ እየፈላልኝ ነው። ለምን ፐርፐዝ ነው የተፈለገው አንድ ላይ የምናየው ይሆናል ማለት ነው። ከዛ እንዳያችሁት እንግዲህ እንደዚህ በደንብ እየተጠበሰልኝ ነው ስጋዬ። እጄ አያርፍም እኩል እንዲሆን ማለት ነው። እያማሰልኩት ነው። ያው ቪዲዮውን ቆረጥ እያረኩ ነው እየመጣው ያለሁት እንደተለመደው። ከዛ ጨው ትንሽዬ ጨው ግማሽ ሻይ ማንኪያ ያልሞላ ጨው ጨምሬያለሁኝ። አሁን እንግዲህ ቅድም ያዘጋጀነውን ውህድ ውሃ ያፈላነውን ውሃ
እንጨምራለን ማለት ነው። ይሄ ለምንድን ነው የተጠቀምኩት መሰላችሁ? አንደኛ ስጋችን አይገነትርም፣ ውሃ ጨምረንበት የምናበስለው ከሆነ ስጋችን አይገነትርም። ሁለተኛ ደግሞ በጣም በጣም ፈጣን ነው፣ በጣም ነው የሚጣፍጠው። ምናልባት እንግዲህ እንደውል ጊዜውም በዚህ መልክ ካልሞከራችሁት ከዚህ በፊት እውነት ነው የምላችሁ ትወዱታላችሁ፣ ልጆቻችሁም ይወዱታል። ሞክሩት። አሁን እንግዲህ እንዳያችሁት ቃሪያዬን ጨምሬያለሁ። ቃሪያዬንም ዳይስ ነው የከተፍኩት፣ እንደዚህ በቀጫጭኑ በስሱ ነው የከተፍኩት ማለት ነው። ደቃቅ አድርጌ ይቅርታ፣ በደቃቅ ነው የከተፍኩት። ሮዝመሪ ትንሽ ጨምሬ እንግዲህ ይሄንን በጣም ጋዜን ጨምሬ አንድ ላይ እጠብሰዋለሁ ማለት ነው። ትንሽ የጨመርኩት ውሃ እንዲዋሃድ የጨመርኩት ግማሹን ውሃ ነው ማለት ነው። ባንዴ ሁሉንም አልጨምርም። አሁን እየቀመስኩ ነው። ስጋው እንዴት ነው በስሏል ወይስ አልበሰለም እያልኩ ነው ማለት ነው። የሚያስፈልገው ነገር ካለ ለምሳሌ ጨው ካለ ኮሎሪማ ካለ እዚህ ጋር ቀምሰን እዚህ ጋር መጨመር እንችላለን። የኔ ግን ምንም የሚያስፈልገው ነገር የለም። ሁሉም ነገር ያው ውሃው ላይ እንደተጨመረና እንደስለፈላ ማለት ነው። ከዛ የቀረውን ውሃ እንግዲህ ጨምሬ ይሄንን ትንሽ መጠጥ ሲል ተመልሼ እመጣለሁ። ተመልካቾቼ እንግዲህ ትንሽ መጠጥ ብሎ ተመልሼ መጥቻለሁኝ። ቂቤ ትንሽ ስላነሰው ጨምሬያለሁኝ። ያው አሁን ቀደም የቀነስኩትን ውሃ እጨምረዋለሁ። የሚጨምረው መቼ ነው? ላወጣው ትንሽ ሲቀር ማለት ነው። 1 ደቂቃ ወይ 2 ደቂቃ ሲቀረው ያንን ውሃ እጨምራለሁ። ያው እንግዲህ እንደነገርኳችሁ መረቅ ያለውንም የምፈልገው እኔ። በነገራችን ላይ ደረቁንም መስራት ይቻላል ማለት ነው፣ ደረቅ የምትፈልጉ ከሆነ። ግን ያው ልጆች እንዲበሉ ስለምፈልግ እኔ መረቅ ያለው ስለምፈልግ መረቅ አድርጌ ነው እየሰራሁት ማለት ነው። ከዛ የቀረውን እንዳለ ጨምርና ይሄንን እንዲህ አብስዬ ተመልሼ እመጣለሁ። ተመልካቾቼ ያው እንደምታዩት ሆኖልኝ ደርሷል ጥብሱ። መረቁም እንዳያችሁ ትንሽ ወፈር ያለ መረቅ ነው የሆነልኝ ማለት ነው። እሳቴን አጥፍቼ እንግዲህ ወደ ገበታ ነው ማቀርበው ማለት ነው። ተመልካቾቼ እንግዲህ እኔ በዚህ መልክ አቅርቤዋለሁ። ጦሩም ብዙ ነው። ይሄንን ይመስላል የዛሬ ቪዲዮ። ሆፕፉሊ ትወዱታላችሁ ብዬ አምናለሁኝ። በዚህ መልክ ከዚህ በፊት ካልሞከራችሁት ሞክሩት፣ ትወዱታላችሁ። በጣም የሚጣፍጥ ቆንጆ የጥብስ አሰራር ነው ማለት ነው ዛሬ ሼር ያረኳችሁ። ከወደዳችሁት ይሄንን ቪዲዮ ፕሊስ ላይክ ማድረጋችሁን እንዲሁም በኮሜንት ማበረታታችሁን አትርሱ። በዚህ አጋጣሚ አዲሶች ካላችሁ ሰብስክራይብ በማድረግ የቻናል ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ተመኘው። ባባይ